ስለ ተወዳጇ ተዋናይታና መራ ጽድቅ ያልተሰሙ አምስት ሚስጥሮች። በአንዳንድ የህይወት ስኬት ውስጥ ያለ ፍቅር ለስኬትነት ልዩ ቦታ አለው። የሰው ልጅ አኗኗሩ የሚያምረው ከፍቅር በስተጀርባ ካሉ ትላልቅ ሚስጥሮች ነው። ፍቅር ለሰው ልጅ ወሳኝና አስፈላጊ ትልቅ ሀብት ነው። አንዳንዶቹ ከልጅነት አንስተው አብረው አድገው ለትዳር ይበቃሉ። ለዚህም ደግሞ ምሳሌ የሆኑት ጥንዶች አና መርሐ ጽድቅና ነብዩ እንድሪስ በህይወታቸው ትልቅ ነገር አግኝተዋል። እሱም ደግሞ ልጅ ነው። ልጅ ደግሞ የፍቅር ፍሬ ሲሆን ደስ ይላል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ቤተሰቦች እንዴት አላችሁ? ዛሬ ለእናንተ ለቤተሰቦቹ ያዘጋጀው ምርጥ መረጃ ስለ አና መርሐ ጽድቅ ያልተሰሙ ሚስጥሮችን ልናጋራችሁ ወደ እናንተ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ የአክብሮት ግብዣችን ነው። እነዚህንና ሌሎች ያልተሰሙና ትኩስ ምርጥ መረጃዎችን ለማግኘት ቻናላችንን ሰብስክራይብ በማድረግ ቤተሰባችን ይሁኑ። ሌሎች የምለቃቸው አዳዲስ ቪዲዮዎች በፍጥነት ወደ እናንተ እንዲደርሱ የደውል ምልክቷን በመጫን ፕሮግራማችንን ከወደዱ ላይክ፣ ለቤተሰብ ጓደኛ ሼር በማድረግ ያሉትን ሀሳብና አስተያየት በኮመንት ላይ ያጋሩ። አምስተኛ፣ ትውልድና እድገቷ። ተወዳጇ ተዋናይት አና መርሐ ጽድቅ ተወልዳ ያደገችው በጅጅጋ ከተማ ሲሆን የመጀመሪያ ደረጃ ትምህርቷን ቅዱስ ሚካኤል ጅጅጋ የመጀመሪያ ትምህርት ቤት ከተማረች በኋላ የሁለተኛ ደረጃ ትምህርቷን ጅጅጋ ሁለተኛ ደረጃ ትምህርት ቤት ተምራለች። የአስራ ሁለተኛ ክፍል ፈተናን ወስዳ ባመጣችው ውጤት ደብረ ብርሃን ዩኒቨርሲቲ በሶሎጂ ትምህርት ክፍል የተመደበች ሲሆን፣ ነገር ግን ለቲያትር በነበራት ትልቅ ፍቅር በህይወቷ ትመኝ ወደ ነበረው ወደ ጥበቡ ዓለም ለመግባት ስለነበረ ትምህርቷን ጨርሳ በቲያትር መማር የምትፈልገው በጊዜው ያልፈለገችው የትምህርት ዘርፍ ስለደረሳት ይበልጥ የቲያትሩ ፍቅር ጨመረባት። በዚህ ወቅትም በቲያትር ፍቅር ኑሯቸው የቲያትር ዲፓርትመንት ላልደረሳቸው ተማሪዎች በመዲናችን አዲስ አበባ ዩኒቨርሲቲ የቲያትር ፍቅር ላላቸው ተማሪዎች ፈተና በመፈተን ያስገባ ስለነበረ አርቲስት አና መርሐ ጽድቅም የዚህ ድል ፈላጊ ስለነበረች ፈተናውን በመፈተን በ2007 ዓ.ም በአዲስ አበባ ዩኒቨርሲቲ በቲያትር ዲፓርትመንት ትምህርቷን መከታተል ጀመረች። አራተኛ፣ የዩኒቨርሲቲ ቆይታዋ። ተወዳጇ ተዋናይት አና መርሐ ጽድቅ በአዲስ አበባ ዩኒቨርሲቲ ቆይታዋ በመቀጠልም ተማሪ ያለች በርከት ያሉ ስራዎችን ትምህርቷን ሳጨርስ መስራት የቻለች ሲሆን አርቲስቷም ከሰራቻቸው በርካታ ፊልሞች ውስጥም ድርሰነቢል፣ 724፣ ለፍቅሬ ስል፣ እንደ ፋራ፣ ተፈጣሪ፣ የሴት ፍቅር ዘመን የቴሌቪዥን ተከታታይ ድራማ ላይም ድንቅ የሆነ የትወና ብቃቷን ማሳየት የቻለች ሲሆን አርቲስቷ ከዚህም ባሻገር ከትወናና ከማስታወቂያው በመቀጠልም የሙዚቃ ክሊፖች ላይ ሞዴል በመሆን ሰርታለች። የድምፃዊ ሙሉዓለም ታከለ ደምቀሽ ስትወጪና የድምፃዊ ጎሳዬ ተስፋዬ ላይ ልቧን አልፎ የተሰኙ ክሊፖች ላይ ሞዴል በመሆን ለሙዚቃው ቪዲዮ ድምቀቱና ሙዚቃው ተወዳጅነትን እንዲጨምር ሰርታለች። ሶስተኛ፣ ከአዲስ አበባ ዩኒቨርሲቲ ከተመረቀች በኋላ። አርቲስት አና መርሐ ጽድቅ ከአዲስ አበባ ዩኒቨርሲቲ ከተመረቀች በኋላ በዳይሬክቲንግ በአንድ ፊልም ላይ የተሳተፈች ሲሆን በዚህ ፊልም ላይም በ7ኛው የጉማ አዋርድ ላይ በምርጥ ዳይሬክቲንግ እጩ ሆና የነበረ ሲሆን ከዚህም በመቀጠል ገና ያልወጡና በስራ ላይ ያሉ ፊልሞችን በዳይሬክቲንግ በድርሰት እንዲሁም በተዋናይነት ምርጥ አዳዲስ ፊልሞችን የሰራች ትገኛለች። ተወዳጇ አርቲስት አና መርሐ ጽድቅ በቅርቡም ተሞሽራለች። ከባለቤቷ ጋርም ትውውቃቸው ከልጅነታቸው ጀምሮ ሲሆን ትውውቃቸውም ሀይ ስኩል ጀምሮ ነበር። አና መርሐ ጽድቅም የአስረኛ ክፍል ሳለች ነበር። ባለቤቷ ደግሞ የ11ኛ ክፍል በነበረበት ወቅት ነው። በዚህ ወቅትም በሚማሩበት ፈረቃ ሙሉ ቀን ስለነበረ በዛው ትውውቃቸውን ቀጥለው ጓደኝነታቸውን አጠናክረው ወደ ፍቅር በማሳደግ የኖሩ ይገኛሉ። በፍቅር ቆይታቸውም ከ10 ዓመታት በላይን አስቆጥረዋል። ለብዙ ሰዎችና ፍቅረኛሞችም ትልቅ ምሳሌ መሆን የሚችሉ ጥንዶች ናቸው። ሁለተኛ፣ የሁለቱ ፍላጎት። የሁለቱም ፍላጎት አንድ ስለነበረ ወደ ጥበቡ ኢንዱስትሪ በመግባት ትልቅ የጥበብ ሰው መሆን ስለነበረ በዛው በመግባባት አሁን ላይ ለብዙ
ሰዎች አርያ መሆን ችሏል። የአስር ዓመታት ቆይታቸው ሚስጥርም ፍቅረኛሞች አብረው ለመቆየት በደንብ መግባባት፣ በግልጽ ማውራት፣ አለመደባበቅ የፍቅር ቆይታቸውን ይጨምራል። በመሀል ሰዎች ነንና መጋጨት ባይቀርም ሶስተኛ ወገንን ሳያስገቡ ችግሮችን ተነጋግረው በመፍታት በዛን ጊዜ አብሮ ለመቆየት ያስችላል በማለት የሁለቱን የአብሮነት ሚስጥር ይናገራሉ። ባለቤቷ ነብዩ እንድርስም የተወለደው በዛው በጅጅጋ ከተማ ሲሆን በዛው በጅጅጋ የመጀመሪያ ደረጃ ትምህርቱንና የሁለተኛ ደረጃ ትምህርቱን ተከታትሎ ከጨረሰ በኋላ በአዳማ ዩኒቨርሲቲ በሜካኒካል ኢንጂነሪንግ ተምሮ ተመርቋል። በተጨማሪም በትምህርቱ ጎን ለጎን የስፖርትና የጥበብ ፍቅር ሳይለየው ሁለቱንም በማካሄድ አሁን ላይ የተዋጣለት ዳይሬክተር ለመሆን ችሏል። ነብዩ እንድሪስ ሞዴል በመሆን ከአና ጋር ደምቀሽ ስትወጪ በተሰኘው በሙሉዓለም የሙዚቃ ቪዲዮ ክሊፕ ላይ የሰራ ሲሆን የተፈጣሪ ፊልም ላይም ዳይሬክት በማድረግና በተዋናይነት ሰርቷል። አሁን ላይም የተዋጣለት ዳይሬክተር ለመሆን ችሏል። ሁለቱም የጥበብ ሰዎች በቅርቡ በአዳዲስ ስራዎቻቸው መጥተዋል። የመጀመሪያ ስራቸው የሆነው ተፈጣሪ ፊልምም የሰሩት ለሶስት ሆነው ሲሆን የፊልሙ ይዘት በኢትዮጵያ ፊልም ይዘት ላይ የተለየ ዘውግ ይዞ የመጣ ሲሆን በዚህም በጣም ተቀባይነትን አግኝተዋል። በመጀመሪያ ስራዎቻቸውም ከህዝቡ ብዙ አድናቆትን ያገኙ ሲሆን ቀጣይም ለሚሰሩት ስራ ትልቅ ነገር እንዲጠበቅባቸው አድርገው የመጀመሪያ ስራቸውን ሰርተዋል። ተፈጣሪ ፊልም አንድ ዓመት የፈጀ ሲሆን በፊልሙ ላይም ታዋቂ አርቲስቶች ተሳትፈውበታል። አንደኛ የሰሞኑን የመነጋገሪያ ርዕስ ተወዳጇ ተዋናይት አርቲስትና ሞዴል እንዲሁም ዳይሬክተር ሀና መራጽድቅ ሰሞኑን መነጋገሪያ የሆነችበት ምክንያት በማህበራዊ ሚዲያ በዩቲዩብ ቻናላቸውና በቲክቶክ እርጉዝ መሆኗን ይፋ ማድረጓ ነው። ታዲያ ሁለቱ ጥንዶች በጉጉት ሲጠብቁት የነበረው የልጅ ምኞት እውን አድርገው በቅርብ ወራት ውስጥ ልጅ ለመውለድ ዝግጅት ላይ ናቸው። በዚህ ምክንያትም በቻናላቸው የተለያዩ ቻሌንጆችን አዘጋጅተው የመዝናኛ ፕሮግራም ያቀረቡ ይገኛሉ። እኛም ከወዲሁ የተሰማንን ደስታ እየገለጽን ለዛሬ ያዘጋጀንላችሁ የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። እነዚህንና ሌሎች ያልተሰሙ ትኩስ ምርጥ መረጃዎችን ለማግኘት ቻናላችንን ሰብስክራይብ በማድረግ ቤተሰባችን ይሁኑ።